السلام عليكم ورحمة الله وبركاته ودي بيت سوتشي سلام دامن على تشو بيا لا تشو بس سلام تشو يبزا إن شاء الله لزاري جلا تشو يمتاهوت كريم كريم باقشتا عندي تمسرات اندالب نو مارت نو إن اللي مسرات أمي أستلقون كبعاتوش كريم كريم هولت اللي مارت نو عند قشتا هذا قشتا تشالهون بزي برتكو دقمو عند مولون ሃሊ ፓውደር ወይም ሃሊ ኔዶ አለ ማለት ነው። በዚህ ተመሳሳይ ብርጭቆ ደግሞ 3 ውሃ አረጋለሁኝ ከላጥ ውስጥ ማለት ነው። እኔ ይሄ ሃላው ከላይ ያለው የዚ አውሮት ስለለለ እዚህ ጋር የስኳር ሰራለሁ ማለት ነው። አሁን ብረምጣጅን ጥጃለሁኝ ስኳሬን አረጋለሁ ግማሽ ብርጭቆ በዚህ አረጋለሁ ማለት ነው። ኢንሻአላህ ተከታተሉኝ። አሁን በመጀመሪያ ከላጤ ውስጥ አንድ ብርጭቆ አርጋለሁ። አሁን ሁለቱንም ክሬም ክሬም አረጋለሁ ማለት ነው። ሁለቱን ማርከለን በመቀጠል ሃሊብ ኔዶ አንድ ብርጭቆ አረጋለሁ። እዚህ ጋር ግሽጥ አለኝ። አንድ ግሽጥ አደርጋለሁ። እንግዲህ ተጠብሰችው ለብርጭቆ ሁለት ብርጭቆ አደርጋለሁ። 3 ብርጭቆ ውሃ አደርጋለሁ ማለት ነው። እዚህ ጋር አሁን ስኳር ሳቲን ካለሳርኪ ያመስኩት ነው ወራስኩት ቡኒ ይሆነ ይሄደ ይቀልጣው ማለት ነው። 2 ደቂቃ ያክል ፈጫውለሁ ማለት ነው። ተከታተሉ። ወደንጨ ስኳር እንደዚህ ይሆነልኝ ነው ቡኒ እስከሚሆን ድረስ በደንብ ተነራለሁ። ሳቲን ቀነሳርኪ ያለው ትክክለ እንዴ መልኩን ቀየር እስከሚያረግ ድረስ ማለት በጣም እንዳያረብን ቡኒ እስከሚሆን ድረስ እንደዚህ አማስራለሁ ማለት ነው። እኔ እየተስተካከለልኝ ነው። ትንሽ 5 ደቂቃ ቆይቼ አጠፋዋለሁ። በጣም ቆንጆ ነው። ሁላችሁም ሞክሩት። ረመዳን ሁላችንም ቤት ይሰራል ግን ያሰራሩ አይነት ይለያያል። ይሄ ባይኖረን እንኳን እንደዚህ ራሳችን ክሬም ተንከላ ያለውን ክሬም ጣም የሚሰጠውን ማዘጋጀት እንችላለን ማለት ነው። ይሄው በዚህ መልኩ ትንሽ ካሜራው ላይ ነጣ ያለ ይመስላል ግን እኔ ጋርም በጣም ቡኒ ይሆነልኝ ነው። አሁን እሳቱን ተከልክል ስላለልኝ እሳቱን በጣም ቀንሽዋለሁ። መጨረሻው ላይ ነው ያለው ማለት ነው። እዚህ ስኳሩ ላይ ምንም ነገር ያረኩት ነገር የለም።
ስኳሩ ብቻ ነው በራሱ ግዜ ቀስ በያመስኩት ቡኒ እስከሚሆን ቡኒ ከሆነ በኋላ እየቀለጠ እየቀለጠ እንደዚህ ትክልክል ይላል ማለት ነው እንጂ ሌላ የጨመርኩበት ነገር የለም። ተከታተሉኝ። አሁን ክሬም ክሬም ልል እንዲስተካከልልኝ በቀላጥ ፈጭቻለሁ ማለት ነው። ብረድስቴን አግያለሁ አረጋለሁ። ሽዋል አልቀረጂ ጨምራታለሁ። ዘጋጀ ነው እንደዚህ ቆናልና ተከታተሉ። አሁን የክሬም ሳህኖችን አዘጋጅቻለሁ። እዚህ ላይ የሰርኩ ትንሽ ትንሽ አረጋለሁ ማለት ነው ሳህን ላይ። ይሄው ጓደኞቼ አሁን እንደዚህ ቻይ ዛርጋለሁ። እንደውታይ ተዋስ እንደዚህ አርገን ቻይዝ ማረግ እንችላለን ማለት ነው። አውሮ ቻይዙን ባይመጣው ከቤት ራሳችን ጃይዝ ማድረግ እንችላለን። እዚህ ጋር ክሬት ምሽቀራው ቻላ ቪዲዮ ከታኒ ለቻናሌ አዲስ ከሆናችሁ ሰብስክራይብ ላይክ ያደርጋችሁ አበረታቱኝ። አስተያየት ካላችሁ ደግሞ ኮሜንት ላይ ከታች አስቀምጡልኝ። ቻላ ኮሜንት ላይ አስተያየታችሁን መልሳለሁ። ጥያቄም ካላችሁ መጠየቅ ትችላላችሁ ማለት ነው። ያለ ግሽጣ መስራትም ይቻላል ጓደኞቼ፣ ግን በግሽጣ በጣም ነው የሚጥመው። ግሽጣ አርጋችሁ እንደዚህ ብትሞክሩት አሪፍ ነው። ሞክሩትላችሁ ማለት ነው። ኢንሻአላ ሳቲን ቀነስ አርጌያለሁ። 5 ደቂቃ ያህል ተጠብቀውልኝ ትንሽ ሳቲን ተው። እዚህ ጋር ጁስ ህንድ አዘጋጅቻለሁ። ከላይ ማደርገው የጓደኞች አሁን ይበቃል። ከሳተፋለሁ ከአምስት ደቂቃ በኋላ ማለት ነው። እንደዚህ መልኩ ቆንጆ ሆኖልናል ማለት ነው። አጠፋለሁ በቃ። ሁለት ደቂቃ ያህል ትንሽ በረድ ይበል። አሁን ሳህናችን ላይ እናደርጋለን ማለት ነው። በዚህ መልኩ ሳህኑን ቻይ ዛርክ ያለው ክሬም ክሬም ሲሰራ ስኳር አልተጠቀምኩም እንዳያችሁ፣ እናንተም እንዳታረጉ ምክንያቱም የራሱ ስኳር በቂው ነው ማለት ነው። ወደዚህ አሁን በዚህ መልኩ አርቂ ጨርሻለሁ ማለት ነው። እንደምታዩት አሁን እዚህ ጋር ጆዝ ህንድ አለ ማለት ነው። እንደመጠናችሁ እናንተ ማድረግ ትችላላችሁ። እኔም ከላይ ትንሽ አረጋለሁ ማለት ነው።
ያምሰልኩ እንደዚህ ያረኩም ተከታተሉ። ጓደኞቼ በዚህ መልኩ እየጨረስን ነው ማለት ነው። በጣም ቆንጆ ነው ወላይ። ሁላችሁም ሰርታችሁ ሞክሩት ማለት ነው። ትወዱታላችሁ ኢንሻአላህ። ይሄም እንደምታዩት በዚህ መልኩ ጨርሰናል ማለት ነው። ከወደዳችሁት ላይክ፣ ሰብስክራይብ በማድረግ ቻናሌን ለማሳደግልኝ እያልኩኝ በዚህ ሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። አሁን ከዚህ በመቀጠል ትንሽ 2 ደቂቃ ወይም 3 ደቂቃ ያክል ውጭ ላይ ተወውና ትላጃ አረገዋለሁ ማለት ነው። ፍሪጅ ውስጥ ከ2 ሰዓት ወይም ከ3 ሰዓት በኋላ ለመመገብ ይደርሳል ማለት ነው። እና በዚህ አይነት መልኩ ሰርታችሁ እናንተም በየቤታችሁ ሞክሩት ማለት ነው። በጣም ሀሪፍ ነው፣ ቆንጆ ነው። በኋላ ላይ ስንገለብጠው በጣም ሀሪፍ ነው በዚህ መልኩ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ ጓደኞች።